I'm very good. Yes, my feel is good. I'm so happy. ውድድሩ ያው እንደጠበቅኩት ለማሸነፍ ነበር የገቡት። እግዚአብሔር ረድቶኛል፣ ደስ ብሎኛል። ወደ ሀገራችን ወርቅ አምጥተነዋል፣ ደስ ብሎኛል። ወርቅ ነው የሚፈልገው፣ ወርቅ በማምጣታችን ደስ ብሎናል። አዎ ተነጋግረን ነው የገባ ነው። ከስድስት ዙር በኋላ ለማፍጠን ነበር ያው እያረግን ነበር በመቀያየር። ዳዊትም ያው የሌላ ሳይሆን ዙሩ ትንሽ ስለማእንትን ስለምትልከኛ እኛ ብናግዛት ያው የተሻለ ሶስታችን እንወጣለን። ከአንድ እስከ ሶስት ነበር። ከአንድ እስከ ሶስት ባንወጣም ያው ወርቁ ላይ ህዝባችን አጥተናል። ደስተኛ ነው። በሺ አምስት ያላሳካሁት ያው በአምስት ሺ ያሳክቸዋል። ደስ ብሎኛል። ከህመም መጥቼ ወርቅ በማምጣቴ ለእኔ ልዩ ቀን ነው። ያ ለውዷናት ውዷናት በጣም ጠንካራዋ እና ለባለቤት